ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የምርሃ ግብራችን ተከታታዮች እንደምሰነበታችሁ አሁን የኒቆዲሞስ አምዳችን ነው እንግዲህ በዚህ አምዳችን ከሌላ ቤተ እምነት ለሚነሱ ጥያቄዎች ኦርቶዶክሳዊት ተዋህዶ ቤተ ክርስቲያን ምላሽ የምትሰጥበት አምዳችን ነው እንደምታውቁት ዛሬም በቴሌግራም ና እንዲሁም በኢሜይል አድራሻዎቻችን በርካታ ጥያቄዎችን አስተናግደናል ለጥያቄዎቻችን ምላሽ ይሰጡን ዘንድ መጋቢ ሰናየት አብይ መኮንን እዚህ ስቱዲዮ ጋብዘንላችኋል የቴሌቪዥን ጣቢያችሁን በማህበረ ቅዱሳን ቴሌቪዥን ላይ አድርጋችሁ መርሃ ግብራችን ስለምትከታተሉ እጅግ በጣም አድርገን እናመሰግናለን እስከ መርሃ ግብራችን ፍጻሜ ድረስ ቆይታችሁ ከኛ ጋር ይሁን መምህር ስለመጡ እጅግ በጣም አድርገን እናመሰግናለን እንኳን እንደናመጡ እንኳን እንደናቆያችሁ መልካም ቀደም ሲል እንግዲህ ለመግለጽ እንደሞከርኩት ከሌላ ቤት እምነት ይህን መርሀ የሚከታተሉ ተመልካቾቻችን ለሚጠይቋቸው ጥያቄዎች ኦርቶዶክሳዊት ኦርቶዶክሳዊ ምላሽ እንዲሰጡልን የጋበዝኖት በድጋሚ ስለመጡ እናመሰግናለን ብዙ ጊዜ ኦርቶዶክሳዊን ዘፈን ሀጢአት እንደሆነ ስታስተምር የኦርቶዶክስ ተዋህዶ ቤተ ክርስቲያን ዘፈን ሀጢአት እንደሆነ ስታስተምር ትሰማለች ነገር ግን መዝሙር አምሳ ቁጥር አራት ላይ እና በዘፈን አመስግኑ የሚል ቃል አለ ታዲያ እነዚህ ሀሳቦች አይጋጩሙ የሚል ጥያቄ ነው ጠያቂያችን ያደረሰን እንደው እንደ መግቢያ ዘፈን ምንድን ነው መምህር እሺ እግዚአብሔር ስጥልን እንግዲህ ጥያቄው ጥሩ ጥያቄ ነው ዘፈን ምንድን ነው የምለውን መጀመሪያ ማየቱ ተገቢ ነው ዘፈን የምንለው እንግዲህ እንደየ ማህበረሰቡ አኗኗር በቅኔ በግጥም ከተለያዩ መሳሪያዎች ጋር ሆኖ ለሰዎች የደስታ መግለጫ ሆኖ የምቅርብ ነው ዘፈን እንደወረደ እንትን ስናደርገው ይህንን ነው ምናልባት ዘፈንን በደንብ አድርጎ ውስጥ ገብቶ ማየት ያስፈልጋል በተለይ ከእያንዳንዱ ማህበረሰብ አኗኗር ጋራ የሚገናኝ ነገር ስላለው ማለት ነው መጽሐፍ ቅዱስ ላይ ያለው አሁን ቅድም ያነሳሽው መዝሙር 150 ቁጥር አራት ላይ ያለው እግዚአብሔርን በዘፈንና በከበሮ አመስግኑት የምል ከቤተ እስራኤላውያን በተለይ በብሉ ኪዳንም ክርስቶስ በመጣበትም ጊዜ የነበሩ የእስራኤልን ባህል በደንብ አድርጎ ማየት ያስፈልጋልና ባጭሩ ዘፈን ስንልኛ በተለያየ ስልት በቅኔ በግጥም ከመሳሪያዎች ጋር አብሮ የሚቀርብ ለደስታ መግለጫ ሆኖ የሚቀርብ ነው ዘፈን ተብሎ በጠቅላላው የሚወሰደው ማለት ነው እንግዲህ ጥያቄውን ይዘን ወደ ቀጣዩ ሀሳባችን ስንገባ በተለይ ቅድም እንዳነሳውልሽ በእስራኤል ባህል ዘፈንን በተለያየ ጊዜ ያነሱታል ለምሳሌ የልደት በዓል ሲያከብሩ የአንድን ሰው በእኛም ዘመን የልደት በዓል እየተባለ ይከበራል በዛ በልደት በዓል ላይ እንደየባህሉ የሚቀርቡ የደስታ መግለጫዎች አሉ እስራኤላውያንም በልደት በዓል ዘፈንን ይጠቀማሉ ለዚህ ማሳያ እዚ ማቴዎስ ወንጌል ምዕራፍ 14 ላይ የነበረው ንጉስ ሄሮድስ የልደት በዓሉን ሲያከብር ወለተ ሄሮድያዳ እንድት ዘፍን ተደርጋለች ያ ዘፈን በልደት በዓላቸው ይጠቀሙበት እንደነበር ለሰርግም በዓል ሰርግ ስኖራቸውም ዘፈን አላቸው እንደዚሁ እስራኤላውያን ማለት ነው ከዛም አልፎ የድል በዓል ሲያከብሩም በዘፈን ነው የሚያከብሩት የድል በዓል ብቻ አይደለም በልዩ ልዩ ደስታ በዓልም ሲያከብሩ በዘፈን ነው የሚያከብሩት ስለዚህ ዘፈንን ለደስታ መግለጫ ይጠቀሙበታል በመጽሐፍ ቅዱስ ላይ ያለውን ሀሳብ ጋር ስንመጣ መዝሙር መቶ ሰብህቦ ሰብህዎ ለእግዚአብሔር በትፍሲት ወበከበሩ ከላይ ከፍ ስቲ ሰብህቦ ለእግዚአብሔር በመዝሙር ወበመሰንቆ ይላል በመዝሙርና በመሰንቆ እግዚአብሔርን አመስግኑትልና ቀጥሎ በዘፈንና በከብሮ ሲወርድ ነው ወደ አማርኛው ስትቀይሩ ዘፈን ትፍሲት ማለት ደስታችሁን በደስታና በከበሮ አሁን ትፍሲትን ወደ ዘፈን አውርዶ ነው የምትረጉሙ መጽሐፍ ቅዱስ የአማርኛው ወደ ግዙ ስትጅ ግን ትፍሲት ማለት ደስታ ማለት ነው እግዚአብሔርን በከበሮና በደስታ አመስግኑት የምል መሰረታዊ ሀሳብ አለው ይህንን ከምን ጋር ነው አያይዘን ማየት ያለብን ቅድም እንዳልኩሽ እስራኤላውያን የድልን በዓልም ሌሎችንም ባላት ሲያከብሩ ዘፈን የምለውን ቃል ለደስታ ይጠቀሙበታል ለምሳሌ ኦሪዝ ዘጻት ላይ ያለውን ብቻ እናን ኦሪዝ ምራፍ 15 ላይ የአሮን እሂት ንብይት ማርያም የአሮን እሂት የሙሴ ምሂት ማለት ማርያም ከበሮ በእጇ ወስዳ ሴቶችም ሁሉ በከበሮና በዘፈን በኋላዋ ወጡ ይልና ማርያምም እየዘመረች መለሰችላቸው ይላል አሁን እነሱ ልክ እስራኤላውያን አሁን ዕለተ አርብ በእኛ ስቅለት የመጨረሻው መዝሙር ይሄ እስራኤላውያን የዘመሩት መዝሙር ነው ንስብሆ ለእግዚአብሔር ስቡሃ ዘተሰብሃ እንላል እግዚአብሔርን እናመስግነው ምስጉን ነው ሴቶቹ በዘፈን ወጡ ማለት ደስታቸውን ከበሮ ይዞ ደስታቸውን እየገለጡ ሲወጡ እሷ ግን በመዝሙር መለሰችላቸው መዝሙሩ ተጽፏል እግዚአብሔርን አመስግኑት ምስጉን ነው የሙሴት ማርያም የዘመረችው መዝሙር እዛ ላይ ተጽፏል ስለዚህ ዘፈን የሚለውን ስንመለከት በቀጥታ በብሉ ኪዳን ውስጥ ስርዓት ውስጥ ደስታን መግለጥ የሚል ሀሳብ ነው ደስታን መግለጥ ማለት እንጂ አሁን በዚህ ዘመን እንዳለው አይነት ዘፈን ማለት አይደለም ለዚህ ነው እነሱ እሷን ተከትለው ልክ የኤርትራን ባሄር ተሻግረው ነው ኤርትራን ባህር ተሻገሩ ፈረውንና ሰራዊቱ በኤርትራ ባህር ሰጠመ እስራኤላውያን ስሻገሩ ደስታቸውን ለመግለጥ ሲወጡ እሷ በዝማሬ መለሰችላቸው ነው የምለው ስለዚህ ዘፈን የሚለውን ሀሳብ ስናነሳ በትክክል ደስታን መግለጥ የምል ነው ለዛ ነው እንደየ ማህበረሰቡ ደስታቸውን ይገልጣሉ በኢትዮጵያውያንም ባህሉ እኮ የሰርግ ጊዜ ደስታ የሚገልጡበታል እናቶቻችን በእያንዳንዱ ማህበረሰቡ ሰዎች ደስታን የሚገልጡበት አለ ዘፈን በመጽሐፍ ቅዱስ ላይ በትክክል ተገልጦ ያለውን ሁለቱን ሀሳቦች ስንመለከት አንደኛ ቅድም ስንል እንደነበረው ከሆኑ ጉዳዮች ጋር ተያይዞ ደስታን መግለጥ ሁለተኛው ከዝሙትና ከጣዖት አምልኮ ጋር ተያይዞ የሚመጣ ደግሞ ዘፈናና ይሄ የሥጋ ፈቃድ የሚባለው ነው እሱ ይህንን መጽሐፍ ቅዱስ ላይ ለምሳሌ ናቡከደነጾር በትንቢተ ምዕራፍ ስታነቢ ልክ በዱራ ሜዳ ላይ ጣዖቱ ስቆም ሰው ለጣዖት እንድሰግድ ዘፈን ይከፈታል ወይም ጭፈራ ያኛው ይሄ የስጋ ፍቃድ ያነ ሰው ሁሉ ለጣዖቱ ይሰግዳል ይሄ ዘፈን የምባለው የስጋ ፍቃድ የምባለው ሁለት መሰረታዊ ችግሮችን ይዞ የሚመጣውን ዘፈን ነው አሁን በእኛ ዘመን ያለውን ቅዱስ ጳውሎስም የስጋ ስራ ብሎ የገለጠው ማለት ነው ይሄ በስጋ ፍቃድ የሚመጣ ቅድም ቅዱስ ዳዊት የተገለጠው ደስታን መግለጥ ነው እግዚአብሔርን በደስታ ምክንያቱም ሰው ቢቸገርም ቢያጣም ቢያገኝም እግዚአብሔርን ማመስገን በደስታ ነው እግዚአብሔርን ማመስገን ያለበት አግኝቶም አቶም ታሞም ተቸግሮም እግዚአብሔር ይመስገን ያ ትፍሲት ማለት እሱ ነው በደስታ መግለጥ ማለት ነው እንጂ ልክ አሁን ዓለም ላይ እንዳለው ለጣወት ጣወት የምንለው በእኛ ዘመን በጣም ብዙ አይነት መገለጫ ስላለው ማለት በአይዳም ልኮ ስንል እስራኤል ዘስጋ ወይም ደግሞ በባቢሎን እንደነበሩ ጣዖት አቁሞ ብቻ አይደለም አንድ ሰው ሰውን ጭምር ለምሳሌ ሁለት ጓደኛሞች አንዱ አንዱን የሚገልጥበት ፈጣሪ አምላክ ለእግዚአብሔር የምሰጠውን ክብር ጭምር ለሰው ሰጥቶ ግጥም ሰርቶ የሚዘፍኑ አሉ ይሄ የስጋ ስራ ነው ጣዖት ማምለክ ማለት አንዱ እሱ ነው ምክንያቱም ጣዖት የሚሆነው ገንዘብ ነው ጣዖት የሚሆነው ሰው ነው ጣዖት የሚሆነው የሚወዱትንም ሰው አባትም እናትም ይሁን በጣዖት መልክ ልመለኩ በሚችሉበት መልክ ግጥም ሰርተው እንግዲህ እያንዳንዱን የዘፈን ግጥሞችን አንስተን ብናይ በዛ መልኩ ጣዖት በማምለክ መልኩ የሚመጡ አሉ እነሱን የስጋ ስራ ብሎ ይገልጿቸዋል እነሱን ከምን ጋራ ነው አብሮ ገላትያ ምዕራፍ አምስት ቁጥር 21 ላይ ስናይ ጣዖት ማምለክና ዘፈንን እኩል አድርጎ ነው ያስቀመጠው ቅዱስ ጳውሎስ ስካርንና ዘፈንን እኩል አድርጎ ነው ያስቀመጠው እንደው መምህር ይቅርታ ስላቋረጥኩት ዘፈን በራሱ ግን ኃጢአት ነው ዘጋ ልመጣልሽ ነው አሁን የዘፈንን መሰረታዊ ነገር ካገኘን በኋላ የትኛው ነው ኃጢአት የትኛውን ኃጣት ያለው ነው ማየት እንድንችል ይሄን ስታይ አሁን የስጋ ስራ የምትለው ነገር መሰረታዊ ስለሆነች ማለት ነው የስጋ ስራ ማለት ስጋን ለማስደሰት ስጋን ለማስደሰት እግዚአብሔርን ለማስደሰት አይደለም ስጋን ለማስደሰት የምደረግ ዘፈን ከጣወት ማምለክ ጋር እኩል ነው ስጋን ለማስደሰት የምደረግ ዘፈን ከመግደል ጋር እኩል ነው ገልጿቸኋል የስጋ ፍሬ የታወቁ ናቸው ብሎ የመንፈስን ፍሬ ገልጦ የስጋንን ፍሬ ገልጦ ነው ያስቀምጠው ቅዱስ ጳውሎስ ራሱ ሮሚ 13 ላይ ሮ 12 ትልቅ ታላቅ ምክሩ ላይም ይህንን አንስተዋል ቅዱስ ጳውሎስ ምን ብሎ ነው ያነሳው በስካር በዘፈን ተመልከች ስካር ስደመር ዘፈን የትኛው ዘፈን ይሄ የስጋ ፈቃድ የስጋን ፈቃድ የስጋ ፈቃድ የምንለው እኛ በመሰረታዊነት ምንድን ነው የስጋ ፈቃድ የምንለው አንድ ሰው አንድን ሰው ለማስደሰት የሚያደርገው ከዛ ቀጥሎ ባኤድ አምልኮና ዝሙትን ይዞ የሚመጣ እነዚህ ሁለት ነገሮች ናቸው ባኤድ አምልኮ ቅድም አምልኮ ማለት ሰውን ከፈጣሪ ጋር አስተካክሎ በማቅረብ የሚደረግ ግጥሙ ሊሆን ይችላል ዜማው ሊሆን ይችላል እዛ ውስጥ የሚመጡ ነገሮች የእኛን ሀገር አሁን የየባህሉን ብታነሽ በጣም ብዙ ጥሩ ለምሳሌ አንድ ምሳሌ ስለ ሀገር የምዘመር መዝሙር አለ በምንም መስፈርት ያ ሀገር ስለ ኢትዮጵያ ስለ ሀገርሽ መልካም ነገር አድርገሽ እንደውም እኮ ዘፈን አይለውም መዝሙር ብሎ ነው የሚገልጸው ያንን ጭምር የኢትዮጵያ ብሔራዊ መዝሙር ነው የምንለው መዘመር የምለው ደግሞ ቅድም ካለው መስፈን ከምለው በጣም የተለየ በተለይ መዘመር ይልና መጨረሻ ላይ መንፈሳዊ ዝማሬ ዜማ ያለው ዜማ በመንፈስ ቅዱስ የምመራ ከዛ ቀጥሎሳ ለእግዚአብሔር የሚቀርብ የምስጋና መሰዋየት ነው መዝሙር ብለን ስናነሳው የትኛውን አሁን ቅድም ያለው ከስጋ ፈቃድና እንደዚሁም ደግሞ ከጣዖት አምልኮና ከዝሙት ውጭ የሆነውን ዝማሬውን ስትወስጂ ከዚህኛው የተለየ ሆኖ ነው የምታገኘ ስለዚህ ዘፈን ኃጢአት ነው አይደለም ብለውን ለማንሳት ሁለት መሰረታዊ ነገሮችን ማስቀመጥ ያስፈልጋል ያን ዘፈን ያ ሰው የምዘፍነው ለምንድን ነው ለምሳሌ በዱራ ሜዲያ ላይ ሰዎች የምዘፍኑት ለጣዖቱ ነው በግልጽ ታወቀ ነው ጣዖቱ ስቆም እንደውም ናቡክደነጾር ያቆምበት ዋነኛው ዓላማ ምንድ ነው ተብሎ የምገለጸው ዘፈን የሰውን ልብ ሰርቆ ወደ ፍጹም ስጋዊ ስሜት ውስጥ ስለሚያስገባ ራሳቸውን ስተው ጭምር ጣዖት ፊት ይወርቃሉ ይላል አሁን ዓለም ላይ የምታዩ ዘፈኖች ተመሳሳይ ናቸው ጭፈር አለው ራስን መሳት አለው ራስን መሳት ማለት ፍጹም ስጋዊ ነው ብዙ ሰዎችን የዝሙት ዋዜማ ሆኖ የሚቀርብ ዘፈን ነው ስለዚህ ዘፈን አጣት የሚሆነው በዚህ መልኩ ሲቀርብ ነው ዘፈን ኃጢአት የሚሆነው ሁለተኛ ግን ደስታውን ለመግለጥ እናንሳ አሁን በእኛ በኢትዮጵያ ኦርቶዶክስ ተዋዶ ስርትና ስርዓትና ትውፊት መሰረት መዝሙር ብለን የምናስቀምጠዋል ሶስት መሰረታዊ ነገሮችን ሲያሟል ማለት ነው ይሄ መዝሙር ነው ያለሽ አንደኛ ዶጉማና ቀኖናውን ውስጥ ውስጥ ይዞ ሲገኝ ሁለተኛ መሳሪያው ራሱ የዜማ መሳሪያው ራሱ መጽሐፍ ቅዱሳዊ የሆነ ሶስተኛው ዜማው እንግዲህ ቤተክርስቲያናችን አሁን የምታቀርበው ዜማ የቅዱስ ያሬድ ዜማ ሲሆን በዚህኛው መልኩ እግዚአብሔርን እንድናመሰግን እግዚአብሔር ለእኛ የገለጠል ስለሆነ ለኢትዮጵያውያን በተለይ ለዚች ቤተክርስቲያን ሰዎች የገለጠ ስለሆነ ይሄ መዝቡርኑት ያለች እናቶቻችን እሳ ከታቦት በኋላ እየሄዱ በራሳቸው ደስታቸውን የሚገልጡበት ያ በፍጹም ኃጢአት ሊሆን አይችልም እግዚአብሔርን በማንሳት ቅዱሳኑን በማንሳት ሌላውን አካባቢ ያለውን ነገር በማንሳት ደስታቸውን ለእግዚአብሔር የሚገልጡበትን ያንን ኦርቶዶክሳዊ መዝሙር አትዩም ግን ደስታ የሚገልጥ ነው ያ በፍጹም ኃጢአት ሊሆን አይችልም በትክክል ለይቶ ጠያቂውን መጠየቅ ያለበት ዘፈን ስንል ሁለት መሰረታዊ ነገሮችን ይዞ የምነሳ አንደኛ በአኤድ አምልኮን ቅድም እንዳለው ሴቷም ስትዘፍን ለወንዱ የሆነ ነገር አለ በውስጡ ግጥሞቹ ወጥተው ብታዩ ዶግማዊ የሚሆን ከመጽሐፍ ቅዱስ አስተምሮ ብዙ የምርቅ ሁለተኛ ደግሞ ለዝሙትም የሚያነሳሳ ውስጡ ያሉ ሀሳቦች አሉ ያንን አንድ ዘፈን ብለን ማስቀመጥ አለብን ሁለተኛ በአኤድ አምልኮን የሚገልጡ ለምሳሌ የዮሐንስን አንገት ያስቆረጠው ዘፈን ነው አለል ሁለት ሄሮዲያዳ ዘፈኑን መጨረሻ ላይ ሄሮርስን ስጋዊ ስሜቱን የሚቀሰቅስ የመንግስትን እኩሌታ እንኳ ቢሆን ልሰጥሽ ፈቃደኛ ነኝ ያለው ንጉሱ ዮሐንስን አንገት አስቆርጧል ዘፈን ያ ፍጹም የሆነ ባኤድ ከማምለክ የንጉሱን ስጋዊ ፍላጎት ይሄ ለዝሙት የመቀስቀስ አቅም ስለነበረው ለዮሐንስ አንገት መቆረጥ ምክንያት ሆኗል ስለዚህ ዘፈን ሀጢአት ነው ስንል ጥያቄ ምልክት የሚሆነው የትኛው ምክንያቱም እኛ ዘፈን የምንለው ደስታ መግለጡን ነው ቅድም እንዳለው ስለ ሀገር መልካም ነገር መናገሩ ነው ምክንያቱም ዘፈን ስቲ ቅኔ አለው ግጥም አለው በመሳሪያ የታጀበ ነው ስለ ሀገር የሆነ ነገር የሚገልጥ የእኛ አባቶች ሽለላም አለ ሌላ ሌላ ነገሮች አሉ ይሄ ሁሉ በዚህማ የምቀርብ ነው ስለዚህ ዘፈን ሀጢአት የሚሆነው የስጋ ፈቃድን ይዞ ስመጣ ነው ለዚህ ነው የተገለጠ ነው የስጋ ስራም ነው ተብሎ የተቀመጠው እንጂ አንድን ሰው ወይም ደግሞ አንድን የሆነ ነገር ማህበረሰቡ ራሱ በራሱ ለምሳሌ በኢትዮጵያ ባህል የምከበሩ ቅድም እንዳልኩሽ ጥምቀት አለ መስቀል አለ የአካባቢው ደብር ታቦት አለ በዚህ ላይ ብዙዎች እግዚአብሔርን በተለያየ መልኩ እያነሱ ደስታቸውን የሚገልጡበት አለ አሁን ያንን ዘፈን ሀጢአት ነው ምንል ከሆነ ኦርቶዶክሳዊ መዝሙር ነው አንልም ወደዛ እንዲያድጉ መስራት ይጠበቃል ኦርቶዶክሳዊ መዝሙር አንለም አንልም ግን እግዚአብሔርን በዛ መልኩ መግለጣቸው በዛ መልኩ ደስታቸውን መግለጣቸው ግን በፍጹም አጢአት ሊሆን አይችልም ስለዚህ ዘፈን ኃጢአት ነው ኃጢአት አይደለም ብለን በቀጥታ ስናነሳ አሁን ያለው በተለይ በእኛ ዘመን ያለው በየጭፈራ ቤቱ ያለው በየሙዚቃ ቤቱ የምንሰማው በትክክል በካሴት ታትሙ የወጡትን አብዛኞቹን ዘፈን ስናነሳቸው ግን እነዚህን ሁለት ነገሮች በውስጣቸው እናያለን ስጋዊ ፈቃድን ዝሙት ማነሳሳትን ወጣቱን ወዳልተፈለገ አቅጣጫ መምራትን ያላቸዋሉ እዛ ውስጥ ሁለተኛ ደግሞ ቅድም እንዳለው ባኤድ አምልኮ ቅድም ላልኩ በአዳም ልኮ እንደው በዚህ ሰዓት አሁን በአዳም ልኮ ነክ የሆኑ ዘፈኖች አሉ ብሎ ያስባሉ አዎ ለምሳሌ በአዳም ልኮ ስንል ቅድም እንዳልኮች በአዳም ልኮን ጣወት ብቻ አድርገን አይደለም ገንዘብን ሰጂ ገንዘብ እግዚአብሔር እንደውም ራሱን ከራሱ ከሴጣንና ከገንዘብ ጋር ነው ራሱን ያወዳደረው ከገንዘብና ከራሱ ከሴጣንም ጋር እንኳን ሰው ለሁለት ጌቶች መገዛት አይችልም ይላል ምንና ምን ተብሎ ስትጠየቅ ለገንዘብና ለእግዚአብሔር ገንዘብን መሰረት ያደረጉ ሀሳቦች በደንብ የምንጸባረቅባቸው ሁለተኛ ለምሳሌ የአንድን ሰው ውበት ዘፋኙ የሚወደውን ሰው ውበት የሚገልጥበት መንገድ አሁን እንግዲህ የሰዎችን ካሴት የሆኑ ሀሳቦችን አንስቶ በዛ ላይ ድስከስ ማድረግ ይሄ ጣዖት ነው ይሄ ነው ግን እንደ ቤተክርስቲያን አስተምረው ጣዖት የምባሉት ሰው ከእግዚአብሔር ውጪ ሴጣንን አንድ ገንዘብን ሁለት የአንድን ሰው የሚወደውን ሰው ከፈጣሪ ጋር እኩል አድርጎ ሞት አለው የሚል አለሁ ካላገኘው ካላገኘ ሞት አለው ሊል ይችላል ይሄ በአይድ አምልኮ ነው እንዲህ ካልሆነ እንዲሆን አለው አለ በአይድ አምልኮ ነው በአይድ አምልኮ ማለት ለፈጣሪ የምሰጠውን ክብር ለሰው የመስጠት እግዚአብሔርን ካጣን ነው ምን ሞተው በተፈጥሮም ሰው እግዚአብሔርን ሲያጣ ነው የሚሞተው በሞት ብለው የራሱ ትርጉም ስላለው ማለት ነው የሚገልጹበት በአይድ አምልኮ የምንለው እኛ በብዛት የምናነሳው ወይ ሰይጣን ወጣወት ቆሞ ነው ውስጥ ላይ ግን በጣም ብዙ በአይድ አምልኮ የሚያሰኙ ብዙ ነገሮች አሉ ስለዚህ ያንን በዛ መልክ የሚገለጡ ነገሮች አሉ ሁለተኛ ከባይድ አምልኮ ቀጥሎ የዝሙት ነው ዝሙት ማለት ይሄ የሥጋ ፈቃድ የእኛ እንግዲህ ሁሉንም ዘፈኖች አሁን ስታንዳርድ ባናወጣለትም ኢትዮጵያ ውስጥ በብዛት ዝሙት ቤቶች ዝሙትን መተዳደሪያ ባደረጉ ሰዎች ቦታ የሚከፈቱ ዘፈኖች አብዛኞቹ ወደዚያ የሚመሩ ናቸው ሰውን ስጋዊ ፍላጎቱን አበርትተው ወደዛኛው መንገድ እንዲሄዱ የሚያደርጉ ናቸው እስቲ ዝም ብለን አንዳንድ ጊዜ እኮ ኢትዮጵያውያን የሚዘፍኑት ለምሳሌ ዘፈን ብለን በሰርግ ውስጥ የሚያነሱትን አንድ ሀሳብ እናንሳ የእኛ ሙሽራ ስሪ ጉልቻ ከእንግዲህ ቀረ የእናተን ጉቻ ይላሉ ጉልቻ ስቲ ጉልቻ ሶስት ናቸው ይሄድ ወደ ቤተክርስቲያን ምስጥር ስታመጪው እምነት ተስፋ ፍቅርን ይዞ ይመጣል ሶስቱ ጉልቻ ጉልቻዋን በብዙ መልኩ መተርጎም ይቻላል በእኛ ቤተክርስቲያን ውስጥ ይሄንን ጉልቻ ስሪ ብለው ሲያመሰጥሩ በውስጡ ብዙ መንፈሳዊ ምስጥሮችን ማግኘት ትችላለች በዛ ግጥም ውስጥ ማለት ነው ሌላውን ደግሞ አሁን በእኛ ዘፈን ያለውን አንዱን ዘፈን ወስደች ብታይ ያንን እንትን በፍጹም ሊገልጽ የማይችል የእግዚአብሔርን ፍጥረት ማበላለጥ በራሱ እኮ በአይዳ ምልኮ ነው ማበላለጥ የሚልሽ አንድ ሰው አንድ ሰው ማድነቅ ይችላል ማድነቅ ይችላል ግን ከዛ ሰው በስተቀር እግዚአብሔር እንዳልፈጠረ አድርጎ ማስቀመጥ ከባድ አይነት አገላለጥ ነው የሚሆነ ምናልባት እሱ የአገላለጥ ዘይቤ ነው ደራሲው ወይም ጸሐፊው ለግጥሙ ወይም ለዘፈኑ ትኩረት እንዲሰጥለት ሲፈልግ ምናልባት እንደዚህ አይነት ቃላቶችን ሊጠቀም ይችላል ሀሳቡን ጠንከር ባለመልክ እንዲገልጽለት ከመፈለግ አንጻር እንደው እነዛ ከሀጢአት እኩል የመቆጠርስ ደረጃቸው አሁን ክርስቲያን ሪፋይን ማድረግ አለበት አይደለም ዘፈንን መዝሙርን ጭምር ነው ሪፋይን ማድረግ ያለበት ምክንያቱም ለእግዚአብሔር የምሰጠውን ክብር ቅዱስ ዳዊት ምንድን ነው የሚለው በዚህ በዳዊት መዝሙር መዝሙር 50 ቁጥር 4 ላይ መዝሙር 50 ሳይሆን መዝሙር 7 ላይ የምስጋናን መስዋዕት ለእግዚአብሔር አቀርባለሁ ነው የሚለው የምስጋና መስዋት ማለት መዝሙር ነው ያ ለእግዚአብሔር የምቀርበው የምስጋና መስዋዕት ምን አይነት ነው መሆን ያለበት ወደ ኋላ ሄደን መስዋዕትን ስታይ ቃይልም አቅርቧል አቤልም አቅርቧል መስዋዕት እግዚአብሔር የቃይልን መስዋዕት አልተቀበለም ግን መስዋዕቱ ቀርቧል የቀረበው መስዋዕት እግዚአብሔርን ስላላስደሰተው ገለባ ስለሆነ እግዚአብሔር አልተቀበለውም ክርስቲያንም አሁን ምንድን ነው የሚያቀርበውን ለምሳሌ መለየት አለበት ስልሽ እያንዳንዱን ግጥም አስቦበት ላይዘፍን አስቦበት ላይል ይችላል ያ ሰው ግን ግጥሙ ምንድን ነው የሚያንጸባርቀው ያንን ሀሳብ ምንድን ነው ለማለት የፈለገው ያ ሰው ደራሲው ኢንቴንሽናል ነው ወይ ያንን ያለው ቅድም ዘፈኑ እንድደንበጥለት ነው ወይ ያለው አሁን የኢትዮጵያን ዘፈን ብቻ አይደለም የእንግሊዝኞችን ዘፈን የውጭ ሀገር ዘፈኖችን ሁሉ ማየት ያስፈልጋል እነዛ ዘፈኖች ውስጥ ዝም ብለሽ ስታይ እጅግ በጣም ከባድ የሆኑ ለእግዚአብሔር የምሰጡ ለሰው ተሰጥቶ ታገኛለሽ በትክክል በትክክል ለምሳሌ እኔን የፈጠረን እሱ ነው ልትል ትችላለች አንድ ዘፈን ፈጥሮኛል ፈጥሮኛልን በሁለት መልኩ መተርጎም እንችላለን እኛ ዝም ብለን ስንተረጉመው ፈጥሮኛል ገንብቶኛል አሳድጎኛል ብዙ ጥሩ ነገር እንትን አድርጎኛል ብሎ በፖዘቲቭ መተርጎም ይችላል ሁለተኛ ግን ፈጥሮኛል የምለውን ያንን በሃይማኖት ውስጥ ያለ ሰው በሚያይበት አይን ነው ወይ ሌለኛው ፈጥሮኛል ብሎ የተነሳው የሚለውን በደንብ አድርጎ ማየት ያስፈልጋል ምናልባት የተረጂዎቹ ችግር ሊሆን አይችልም እሱ እነሱ ተረጂዎቹ በትክክል ወስደው ያንን እንትን ስሉ ፈጥሮኛል የምለውን በትክክል ካልተረዱት ወዴት ነው እነሱ የሚወስዳቸው መልካም እንደው የዘፋኙ ሀላፊነት ብቻ ላይሆን ይችላል ያድማጩም ነው ስለዚህ ዘፋኙን ብቻ እንደው እንደውም የሚባል አባባል ዘፋኝ መንግስተ ሰማያትን አይወርስም የሚባል ነገርም አለ እንዲሁ በተለምዶ እንደው የቤተ ክርስቲያን ሰዎች ብዙን ጊዜ የሚናገሩት ነገር ነው ና አንዳንዴ ምናልባት ደራሲው ወይም ዘፋኙ ያንን መልእክት ማስተላለፍ ከፈለገበት ነገር በተቃራኒው ተረድተው ሰዎች ሌላ ትርጉም ሊሰጡት ይችላሉና እንደው ከዛ ከዛ አንጻር ዘፈን ሀጢያት ነው ወይም ደግሞ በቤተ ክርስቲያን አስተምሮ አንጻር ይህ ነገር ነው ለማለት እንደው መስፈርቱ በዋናነት ምንድን ነው እንደማጠቃለያ እ እንደማጠቃለያ መስፈርቱን የቅድሞቹ ሁለቱን ሀሳቦች ነው አሁንም ቢሆን ማነሰው ለምሳሌ መጽሐፍ ቅዱሱን ሮሜንም ገላትያንም ስትወስ በተለይ ሐዋርያው በደንብ አጠንክሯል መዝሙርን ከዘፈን የመለየት ጉዳይ ወሳኝ ለምሳሌ ክርስቶስ አዲስ ኪዳንን ሥጋውና ደሙን በመሠረተበት ቀን ዘምረዋል ክርስቶስ ባለበት ሐዋርያት ዘምረዋል አመስግነዋል እግዚአብሔርን አመስግነዋል ይሄ መዝሙር የምንለውን ሐሳብ ለእግዚአብሔር የምናቀርበውን ማለት ነው ከዛ ወጣ ብለን ግን ቅድም እንዳለው ትፍሲት ደስታን መግለጥ ኃጢአት የሚሆነው መቼ ነው እሷን አትመሰመር ያለበት አንድ ሰው ደስታውን ሌላ ሀገር ኢትዮጵያ ውስጥ የሆነ ማህበረሰብ እናት ልጅ ተድራ ከቤት ስትወጣ ደስታዋን በብዙ መልኩ ነው የምትገልጠው ያንን ኃጢአት ነው የምንል ከሆነ ስህተት ነው ነው ለምንድ ስህተት የሚሆነው መሰለሽ እቺ እናት ልጇ ተድራለች አለም የልጇን ደስታ የምትገልጥበት መንገድ ከስጋ ፈቃድ ቅድም እንዳለው ጣዋት ከማምለክ እንደገና ደግሞ ይሄ ራስን ለኃጢአት ለዝሙት ከማነሳሳት ጋር በፍጹም አይገናኝም ዘፈን ወደ ኃጢአትነት የሚሄደው ደስታን በዚህኛው መልኩ የምንገልጥ ከሆነ በትክክል ጣዖቱ ፊት ለመውደቅ በትክክል ያ ሰው አስቦ እያደረገ ያለው ስራ ለዝሙት ለዚህ ብሎ የምነሳ ከሆነ አስቸጋሪ ነው ቅድም ብያለሁ ታቦት ኋላ እየሄዱ ታቦት ኋላ እየሄዱ የሚቤታችንን ምስጠር ሊያነሱ ይችላሉ ሌላውን ሊያነሱ ይችላሉ ዘፈን ነው በዘፈንነት ስትወስጅው በዘፈነት ስትጁ ዘፈን ነው ደስታቸውን ገልጠው ከበሮ ከበሮዞ የተነሱት እኮ ኤርትራን ባህር ስሻገሩ ደስታቸውን ነው የገለጡት አይደል እሷ ግን በመዝሙር መለሰችላቸው እግዚአብሔር እንዲ ነው እግዚአብሔር እነሱ የወጡት ደስታ ገልጠው ነው ደስታቸውን የገለጡበት መንገድ እኛ ዛሬ በምናየው መሰረት ወስደን አይ ይሄ ዘፈን ነው ኃጢአት ነው ብንል በፍጹም ሰተው ለዚህ ነው ቅዱስ ዳዊትም እግዚአብሔርን በከበሮና በደስታ ዘፈን የሚለውን ደስታ መግለጥን አድርጎ የወሰዱ ማለት ነው እንግዲህ የእኛ ክርስቲያን መጽሐፍ ሰተረጎ እንግዲህ ወደ ታች ሲወርድ አማረኛ ጋታ ከአማርኛ ወደ ሌላ ቋንቋ ሲወርድ እንደዛው ነው የበለጠ እየወረደ የሚመጣው ና በዛ አይነት መልኩ ወስዶ አንድ ሰው ሀገሩን ቢያወድስ ባል ምስቱን ምስትን ባሉን ባሏን እንደዚህ ብታወድስ ከዚሁ ጋር ተያይዞ እንደሁም ወገንን ለመርዳት ህጻናቶችን ሊገነባ የሚችል በጣም ብዙ በርካታ መልእክትን ማስተላለፍ የሚችሉ በተለያየ የሙዚቃ መሳሪያ ታጅበው የሚዘፈኑ ዘፈኖች አሉ ና እንደው እነሱን ሁሉ ግን ጠቅለል አድርጎ ዘፈን ሀጢአት ነው በሚለውጥ መያዝ ይቻላልው። ከመልክታቸው አንጻር ነው መምህር ወይስ ደግሞ ከዜማቸው አንጻር ነው አሁን እነዚህ በተለይ ሀገራዊ የሆኑ ሙዚቃዎች ለህፃናት ከቤተ ክርስቲያን አስተምሮ ውጪ በሆነ መንገድ እንዴት ማደግ እንዳለባቸው ስነ ምግባር ሊሰብኩ የሚችሉ ግጥም ያሏቸው ዘፈኖች ካሉ እነሱን ምናልባት ከዜማና ከግጥም አንጻር የቤተ ክርስቲያን አስተምሯ እነዛን የመቀበል ደረጃ እስከምን ድረስ ነው እንደ ቤተ ክርስቲያን ስራ ስትበጪ እንደ ቤተ ክርስቲያን ህጻናቱንም ጭምር እግዚአብሔርን በማመስገን አላት ከታች ጀምሮ ትምህርት አላት ክርስቲያኒቷ የዜማም የግጥምም የፍደልም ትምህርት አላት በዛ መልኩ እያደጉ እንዲሄዱ ቤተ ክርስቲያን የምትፈልገው ያንን ነው ምክንያቱም መዝሙር አላት ቤተ ክርስቲያን ስለ ሀገርም ይሁን ስለ እግዚአብሔርም ይሁን ስለ ቅዱሳንም ይሁን ለምሳሌ ኢትዮጵያ ታበጽ ደው ይሃበ እግዚአብሔር ይሄ መጽሐፍ ቅዱስ ላይ ያለ ነው በዜማ ይቀርባል ኢትዮጵያ ልጆቿን ወደ እግዚአብሔር ታደርሳለች የሚል የዳዊት መዝሙር አለ ያንን ኢትዮጵያ የምለውን ሀገሪቷን ህዝቧ ምን አይነት እንደሆነ በደንብ ይገልጣል ሁለተኛ ልጆች ደግሞ ወደ እግዚአብሔር የምለው እግዚአብሔር ጋር በመድረስ ከእግዚአብሔር የሚገኘውን ነገር ከዛ ቀጥሎ በጣም ብዙ ግጥሞችን በዚህ አይነት መልኩ ደርሶ ማምጣት ይቻላል ነገር ግን ከዛ በሆነ ውጭ አሁን ባለነው ሰኩላር ዓለም ውስጥ ስለሆነ በሰኩላሩ ዓለም ውስጥ ለምሳሌ ኢትዮጵያ ብሔራዊ መዝሙር አለ አሁን ኢትዮጵያ ብሔራዊ መዝሙር አሁን አሁን ባለው ስርዓት የሚቀርብ የኢትዮጵያ ብሔራዊ መዝሙር አለ ያንን ኢትዮጵያዊ ሁሉ የመዘመር ግዴታ ጨምር አለበት የሆነ ኦኬዥናል አለ እንትኖች ላይ ማለት ነው ያንን ኃጢአት ነው ብሎ ማቅረብ ይቻላሉ በፍጹም አይቻልም ለምንድን ነው የማይቻለው ግጥሙም ዜማውም ምኑም መልእክቱም ሁሉ ከሀገሪቷ ጋር የተገናኘ ነገር ነው ያለው ስለዚህ ያንን ዘፈን ነው ሀጢአት ነው ብለን የምናቀርብ ከሆነ እያንዳንዱ ሰው ከተወለደበት ጊዜ ጀምሮ በዚህኛው ዓለም ውስጥ የምንውረው ኑሮ ምክንያቱም የሶስት ወይም የአራት ጉዳዮች ድምርን ሃይማኖት እንዳለ ሆኖ ማለት ነው ማህበረሰብ አለ ሪዮት ዓለም ደግሞ አለ የፖለቲካው ሀገር የምትመራበት ሪዮት ዓለም አለ ከዛ ቀጥሎ ማህበረሰቡ ውስጥ ደግሞ ባህል አለ እነዚህ ነገሮች ጋር ተያይዘው ቅድም እንዳለው እየለየን ወደ ጣዋት አምልኮ ወደ ሌላ አሁን ዝም ብለሽ ስታይ እያንዳንዱን ማህበረሰብ ያጭፈራ ጭፈራ ጭምር ዘፈኑን ትተሽ ያጭፈራ ለዛ ማህበረሰብ ምንም ላይ መስሎ ይችላል አንዳንድ ቦታ ካህን ሆኖ ሰርግ ዘፈን ሲያወጣ ልታዩ ትችላለሽ የሰርግ እንትና ቄሱ ነው እኔ በአይን የሚያየውት ማለት ነው ቄስ ነው የማህበረሰቡን በዛ ማህበረሰብ ቋንቋ ውስጥ ያወጣል ያ ምንድን ነው ኃጢአት ነው ወይ ያንን ብሎ አንድ ሰው ቢያነሳ በጣም ብዙ የሚያከራክሩ ሾዎች ይነሳሉ ያንን ኃጢአት ነው ወይ ለምንድን ነው ያ ካህን ይህንን እያደረገ ያለው ብለ በጣም ብዙ የማህበረሰቡ እሴቶች አሉ እነዛን ሁሉ ወስደን ኃጢአት ነው ብለን የምንጨፈልግ ከሆነ እኛ አሁን ነው? ይሄ ሚሊታንት ቸርች በሚልል ውስጥ አለ ውስጥ ባለች ቤተክርስቲያን ውስጥ አለ ነጻ ወጣች ውስጥናል ማለት ነው ስለዚህ ይሄንን ነው ለዚህ ነው ቤተክርስቲያን አባቶችም ዘፈንን ክሪቲካሊ ለይተው ለጣዋት አምልኮና ይሄ የስጋ ፈቃድ ቅዱስ ጳውሎስ ይሄ የስጋ ፈቃድ ብሎ ገልጦታል ከሲካር ጋር አብሮ ያመጣዋል ከአድመኝነት ጋር ከጣዋት ማምለክ ጋር እነዛ የስጋ ፍሬ ያመጣቸው ብሎ የጠቀሳቸው ነገሮች ሁሉ ፍጹም ኃጢያት ሆኑት ነገር ጋር ወደ ኃጢያት የሚወስደውን ዘፈን እንጂ ይሄኛውን ደስታችንን የምንገልጥበትን ሀሳባችንን የምንገልጥበት እንደ ማህበረሰቡ እሴት ማህበረሰቡ በራሱ ያንን የሚገልጥበትን ሁሉ ኃጢአት ነው አሁን ባለነው አለም ላይ ያንን ፐርፌክት ማግኘት አንችልም መልካም መምህር ስለ ሰጡን ማብራሪያ እጅግ በጣም አድርገን እናመሰግናለን ጊዜ ባይገድበን እጅግ በጣም ብዙ ሀሳቦችን እያነሳን መወያየት እንችል ነበር እንግዲህ በሌላ ብርሃ ግብር ድጋሚ የምንገናኝ ይሆናል ስለሰጡን ማብራሪያ እጅግ በጣም አድርገን እናመሰግናለን ተመልካቾቻችን እስካሁን ስትከታተሉት የነበረው የኒቆዲሞስ ምራህ ግብራችንን ነው እንግዲህ ለዛሬ ያዘጋጀንላችሁ ይህን ይመስላል ሳምንት ደግሞ በምትልኳቸው ጥያቄዎች ና መልሶቻቸው ድጋሚ የምንገናኝ ይሆናል አሁንም በስክሪኑ ላይ በምትመለከቷቸው የኢሜይል ና የቴሌግራም አድራሻዎቻችን ጥያቄዎቻችሁን ማድረሳችሁን ቀጥሉ ስለምታደርሱን እጅግ በጣም አድርገን እናመሰግናለን እንግዲህ ለጥያቄዎቻችሁ ቅደም ተከተላቸውን ጠብቀው መልሳቸውን የምናደርስ ይሆናል ማለት ነው በድጋሚ ስለተከታተላችሁ እናመሰግናለን እንግዲህ ለዛሬ መርሃ ግብሩን በመምራትና በማዘጋጀት እኔ አርሴ ሰይድ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር ሳምንት እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ሁ